ሰላም፣ በዛሬው ቪዲዮ አምስት ኦንላይን ላይ ስራ ሰርታችሁ ገንዘብ የምታገኙበትን ፕላትፎርሞች አሳያችኋለሁ። ከእናንተ ሪያሊስቲክ የሆነ ኤክስፔክቴሽን እጠብቃለሁ። ህይወት የሚቀይር ገንዘብ በአንድ ያታገኙበትም፣ ነገር ግን ጎን ለጎን ህይወታችሁ ሊያግዛችሁ የሚችል ገንዘብ መስራት ትችላላችሁ። ሰርች ታባችን ላይ ዩዘር ቴስቲንግ ብለን እንጽፋለን። ከዛ ሰርች እንዳደረግን መጀመሪያ ላይ የሚመጣውን ዩዘር ቴስቲንግ የሚለው ይሄኛው ነው ዌብሳይቱ። ሶ ጌት ፔድ ቱ ቴስት ይላል። ይሄኛው ነክታችሁ ቀጥታ መግባት ትችላላችሁ፣ ኦር ዌብሳይቱንም ከፍታችሁ መግባት ትችላላችሁ። ዌብሳይቱ እንደምታዩት ሌጂት የሆነ ዌብሳይት ነው። አብዛኞቻችሁ እንደውም ከዚህ ቤት ሰምታችሁ ልታውቁ ትችላላችሁ። ኢትዮጵያኖች የሚሰሩ ኢትዮጵያኖች ብዙ እንዳሉ አውቃለሁ። ሶ ዩዘር ቴስቲንግ ዌብሳይቱ ይህንን ይመስላል። እዚህ ላይ የምትሰሩት ስራ ምንድን ነው? ዌብሳይቱ ላይ ገብታችሁ ፕሮዳክቶች አሉ። ሶ ምርቶችን እያያችሁ የግላችሁን አስተያየት መስጠት ነው። ከእናንተ ያው ኮምፒውተር ላይ ስክሪን ሪከርድ አድርጋችሁ ስክሪን ላይ የሚመጡላችሁን ፕሮዳክትስ ላይ ቢስተካከል ብላችሁ የምታስቡትን አስተያየት ድምጻችሁ ሪከርድ የተደረገ መስራት ነው ማለት ነው። ላይቭ ኮንቨርሴሽን ይኖራል፣ ትጠየቃላችሁ። ሪከርድ አድርጋችሁም ደግሞ ምትልኩት ይኖራል ማለት ነው። ሶ እዚህ ጋር ዩዘር ቴስቲንግ ላይ ከላይ ጌት ፔድ ቱ ቴስት ሚል አለ። ልክ እሱን ስነኩት እንደ ሳይዳ ስል መስራት ትችላላችሁ ይላችኋል። እሱን ትነኩታላችሁ ማለት ነው። ከዛ ገብታችሁ ሬጅስተር አድርጋችሁ የራሱን ስቴፖች እንግዲህ መጨረስ ነው እና ሳይድ ሀስል ይሆናችኋል ማለት ነው። ይሄ ዩዘር ቴስቲንግ ያው ከእናንተ የሚጠበቀው እንግዲህ ያው እንግሊዝኛ እውቀት የግድ ይኖራል። አትሊስት እንግሊዝኛ ማውራት መቻል አለባችሁ፣ ምክንያቱም እዚህ ላይ በእንግሊዝኛ ስለሆነ የምታወሩት ማለት ነው። እዚህ ጋር እንደምታያቸው ስቴፑ ላይ አፕላይ ታደርጋላችሁ። ተመዝግባችሁ ፕሮፋይላችሁን ከጨረሳችሁ በኋላ እንደሌላው ፕላትፎርም ዝም ብላችሁ ስራ ትጀምሩ ማለት ነው። እዚህ ጋር የሚለየው ነገር ምንድን ነው? ሬጅስተር ካደረጋችሁ በኋላ ስክሪን የማድረጊያ ፕራክቲስ ቴስት አለው። ሶ ስራ የምትጀምሩትም እሱን ካለፋችሁ በኋላ ነው ማለት ነው። እዚህ ጋር ፕሮፋይላችሁን ሴታፕ አደረጋችሁ ጨረሳችሁ፣ እንግዲህ ኢሜይልን ቬሪፋይ ታደርጋላችሁ። ፔመንት ያው ፔፓል ነው የሚቀበለው ዩዘር ቴስቲንግ። ሶ ፔፓል ታስገባላችሁ። ፕሮፋይላችሁን እንግዲህ ሴታፕ ስታደርጉት እዚህ ጋር ከእናንተ ባክግራውንድ ጋር ቢመሳሰል አሪፍ ነው፣ ምክንያቱም የምትጠየቁት ነገሮች ለመመለስ እንዲያመቻችሁ ማለት ነው። አይቲ ከሆነ ባክግራውንዳችሁ ስለ አይቲ፣ ሀልዝ ከሆነ ደግሞ ስለ ሀልዝ፣ ምክንያቱም ከእናንተ ጋር የሚያያዝ መሆን አለበት። መመለስ የምትችሉት ጥያቄዎች መሆን አለባቸው ማለት ነው። ሲመጡ የምትጠቀሙት ዲቫይስ የሚጠይቃችኋል። ፒሲ ካላችሁ ፒሲ፣ ስልክም ካለ ስልክ። ቢቻል ብዙ ቢኖራችሁ ብዙ ስራ ይመጣላችኋል፣ ብዙ ባላችሁ ቁጥር። ከሌላችሁ ያላችሁን ማስገባት ነው እንግዲህ። ከዛ በኋላ እዚህ ጋር ቴክ ፕራክቲስ ቴስት የሚላለ እሱን ከከፈታችሁት በኋላ እዚህ ጋር ቲፕ አለ፣ እንዴት ሪከርድ ማድረግ እንዳለባችሁ ምናን የሚነግራችሁ ቪዲዮ። እሱን ብታዩት አሪፍ ነው። ይህን ቪዲዮ ብታዩትም ተጨማሪ እሱን ይዩት። ከዛ በኋላ እንግዲህ ማድረግ ያለባችሁና የሌለባችሁን ነገሮች ያሳያችኋል። ሪከርድ ታደርጋላችሁ፣ ስክሪናችሁን ሼር አድርጋችሁ ስራ ትጀምራላችሁ ማለት ነው። ሌላኛው ክሊክ ወርከር ነው። ያው ቀላል የሆነ ስራ ነው የምትሰሩበት። ማይክሮ ታስኪንግ ይባላሉ ስራዎቹ። ሶ ኤክስፒሪንስ አያስፈልጋችሁም፣ የትም ሆናችሁ መስራት የምትችሏቸው ናቸው። ዋና ገቢ ባይሆናችሁም ሳይድ ሀስል የሚሆናችሁ ስራ ነው። ኤአይዎችን እነ ቻት ጂፒቲን እና ኢሜጅ ጀነሬት የሚያደርጉ ኤአይዎችን ትሬን ማድረግ ነው። ሰው የሚያሰለጥናቸው ሰው ያስፈልጋቸዋል። ሶ እንደዛ አሰልጣኝ ሆናችሁ ትሰራላችሁ ነው። የክፍያ መንገዱ ፓዮኒር ነው። ክሊክ ወርከር ኦልሬዲ አሪፍ ሪቪው ያለው ነው። 4.4 ሪቪው ያለው ገብታችሁ ብታዩት። ሶ ሳይን አፕ አድርጋችሁ ሙሉ የሚላችሁን እንግዲህ ከእናንተ የሚጠይቀውን ስማችሁን ምናምን መምረት ነው ማለት ነው። ከዚህን ከጨረሳችሁ በኋላ አፕሊኬሽን ያስፈልጋችኋል፣ ዳውንሎድ አድርጉ ይላችኋል። ያን አፕሊኬሽን በስልካችሁ ዳውንሎድ አድርጋችሁ ኤቭሪ ታይም ልክ ስትገቡ ሳይን ሎጊን ስታደርጉ ይጠይቃችኋል። አፕሊኬሽኑ ጉግል ፕሌይ ላይም አለ፣ ለአንድሮይድ አፕ ስቶር ላይም አለ። ለአይፎን ተጠቃሚዎች አሪፍ ሪቪው ያለው አፕሊኬሽን ነው። እንደ ሳይድ ሀስል ጥሩ ስራ ይሆናል ማለት ነው። ክሊክ ወርከር ላይ የዩቻሬ ስራዎችም አሉ። ሶ ጆብስ ላይ ገብታችሁ እንግዲህ ስራችሁን መፈለግ ነው ማለት ነው። ምንም አይነት ስክሪኒንግ አያስፈልገውም፣ ይሄ ቀጥታ መስራት ነው። ስለዚህ እዚህ ጋር ይላል ማንኛውም አይነት ስራ መጽሐፍ ትራንስሌት ማድረግ ሊሆን ይችላል፣ ሪሰርች፣ ዳታ ፕሮሰሲንግ፣ ኤኒቲንግ መስራት ትችላላችሁ ማለት ነው። ክሊክ ወርከር ላይ ለጀማሪዎች አሪፍ የሆነ ስራ ነው። ከእናንተ የሚያስፈልገው ማንኛውም ሰው እንግዲህ ዌብሳይቱ ላይ ገብቶ ይህንን ማንበብ የሚችል
ብራውዘር ላይ ተጻፈው ነገር አንበብ ይችላል ቴክኒካል ሪኳየርመንቱን አሟልቷል መስራት ይችላል ይላል ማለት ነው። ስለዚህ ፓዮኒር ስለሆነ ገንዘብ የምታወጡበት ገንዘብ ማውጫ ሜተድ ፓዮኒርን አመቻችታችሁ ክሊክ ወርከር መስራት ይችላልላችሁ ማለት ነው። ሶስተኛው ሪሞት ታስክ ሲባላል እንግዲህ ምናልባት ሰምታችሁ ትላታቁት ይችላልላችሁ ግን አሪፍ አፕሊኬሽን ነው። ከሌሎቹ ትንሽ ኮምፕሊኬት የሚያደርገው ነገር ምንድነው? ትሬኒንጎች አሉት ይለያል። ትሬኒንጎች ከሌሎች ፕላትፎርሞች ትንሽ በዛ ይላል። ራሱ ያሰለጠናችሁና ብዙ ነገር አስተምሯችሁ ነው ስራ የሚያሰራችሁ ማለት ነው። አሪፍነቱ ግን የስራዎቹ ክብደት በጨመረ ቁጥር ክፍያውም እየጨመረ ይሄዳል። መገንዘብ ደግሞ ማውጣት የምትችሉት እንግዲህ በፔፓል ነው። ይሄንም የትም ቦታ ሆናችሁ መስራት የምትችሉት ነው። መጀመሪያ ስትጀምሩ እንግዲህ ከትናንሽ ስራ ነው ያስጀምራችሁ፣ ከትናንሽ ሳንቲም። ከዛ በኋላ እያስተማራችሁ ሰርቲፊኬት የሰጣችሁ ብዙ መስራት በጀመራችሁ ቁጥር እንግዲህ ብዙ ይከፈላችኋል ማለት ነው። ሌላኛው ዋን ፎርማ ይባላል። እንግዲህ እንደና ክሊክ ወርከር ማይክሮ ታስክ የምትሰሩበት ነው፣ ወይም ደግሞ ኤክስፒሪያንስ የማይጠይቅ ስራ የምትሰሩበት ነው። ዩኤችአር ስራዎችም አሉ። ሶ እንደ ሌላ አማራጭ ማየት ትችላላችሁ። ሌላኛው ፍሪ ካሽ ይባላል። ይሄ ላይ እንግዲህ ምንድነው የምታደርጉት? አፕሊኬሽን ቴስት ታደርጋላችሁ፣ ጌሞች የተጫወታችሁ ነው አርን የምታደርጉት። ሶ ፈን የሆነ ወይ አርን ታደርጋላችሁ። አሪፍነቱ ደግሞ የወደድኩት እዚህ ካሽ አውት ኦፕሽን ላይ ከፔፓል በተጨማሪ ለሀገራችን አሪፍ የሚሆነው እንግዲህ እዚህ ጋር ክሪፕቶ ከረንሲ ስላለ በሱም ቀለል ባለ መንገድ እንግዲህ ወደ ክሪፕቶ ዋሌት መውጣት ይቻላል ማለት ነው። እነዚህን ይመስላሉ እንግዲህ። ከነዚህ ፕላትፎርሞች ውስጥ አንዱን መርጣችሁ በትንሹ ስቲክ አድርጋችሁ በደንብ ሰርታችሁ እንደ ሳይድ ሀስል የተወሰነ ካሽ እርን ታደርጋላችሁ ብዬ አስባለሁ። መልካም ጊዜ።